በዚህ ሳምንት እንግዲህ ሳላቅ ቪዲዮችን የሰኞ ማክሰኞ እና ግማሽ ቀን ሮብ ሳላቅ ድሊት አረኩኝ ከካሜራዬ ላይ እና መመለስም አቃተኝ። ስለዚህ ያው ኮንተንት ለመስራት ብዬ እና ለኤንተርቴንመንት እንደምትናፍቁኝ አውቃለሁ። ስለዚህ ኪዩኔ ሰራለሁ አልኩኝ። ጥያቄና መልስ፣ ብዙ ጥያቄ ሰው ይጠይቀኛል፣ ግን ሁሌ መመለስ ከባድ ነው። አንድ በአንድ ሁሉ ሰው በቴክስት ወይም ፌስቡክ ላይ ወይም ዩቱብ ላይም ኢቨን ቢሆን መመለስ ከባድ ስለሆነ እና ብዙ ሰዓት ስለሚፈልግ እንደዚህ ኪዩኔ ሰራለሁ ብዬ እና አንዳንድ እንደውም ማአት አዳዲስ ፎሎወርስ አሉ፣ ዌልኮም። ለእናንተ ትንሽ እስቲ ስለራሴም ራሴን ላስተዋውቅ እና ያው እናንተም ወዲያው ትሰማላችሁ ማንነቴን እና ምን እንደምሰራ ምናምን። ጥያቄዎቹን እዚህ ጽፌያለሁ። ያው ስሜን የከነሳ ነኝ። ያው ፋሚሊዬ እናት አባቴ ውሮ ነው የሚለኝ፣ ግን ፋሚሊዬ ስፔሻሊ የእናቴ ፋሚሊ ሀዊ ነው የሚሉኝ። ቤት ውስጥ በስሜ የሚጠራኝ ሰው የለም። ጀስት ሀዊን ነው የማውቀው። ውጭ ግን ትምህርት ቤት፣ ስራ ምናምን ከነሳ ነው የምባለው። 31 ዓመት ነኝ። 31 ተኩል ልበል። ሁለት ልጆች አሉኝ። መንፊ ስሙ ሙሉ ስሙ መንፌስ ነው፣ ግን እኛ መንፊ ነው የምንለው። እና ማሊሼ መንፊ 4 ዓመቱ ነው። ማሊሼ 2 ዓመቷ ነው። የባለቤቴ ስም ረምኮ ይባላል። እሱ ደች ነው፣ እዚህ ኒዘርላንድ ነው የተወለደ እና አሁን 9 ዓመት ሊሆን ነው ከተዋወቅን። እዚህ ኒዘርላንድ ውስጥ ነው የተዋወቅ ነው እና ከዛ አይ ቲንክ 2000 መቼ ነበር 15 ነው 16 ውስጥ ነው ያገባ ነው። ብዙ ሰው የሚጠይቀኝ የት ነው የምትኖሪ እና አይ ቲንክ ለብዙ ሰው ስፔሻሊ አዲስ ሰው በመሀል የገቡ ሰዎች ብዙ ይሄ በጣም ይከብደኛል፣ ይሄ ቃላት ስለምዘዋወር ትራቨል ስለማድረግ ላይገባችሁ ይችላል። ሰው አሁን ልናገር፣ ምኖሮ አምስተርዳም ውስጥ ነው። አምስተርዳም ከተማ ናት፣ ዋና ከተማ የኒዘርላንድ እና አባቴ መጀመሪያ እዚህ የዛሬ መቁጠሩንም ትቻለው የዛሬ 28 ዓመት ነው እንደዚህ መጥቶ። ከዛ እሱ ከመጣ በኋላ እኔ ከእናቴ ጋር እዚህ መጣው። 3 ዓመት ተኩል ሆኜ ያው እንደ ስደተኛ ነው እዚህ የመጡት እና ያው ከባድ ኑሮ ነበር እና እናትና አባቴም ተለያይተዋል። ግን ለመናገር የፈለግኩት ይሄ ብዙ ሰው ያው እንዴት ልበል ላኪ ነሽ ይለኛል። ላኪ መውጣትሽ ከሀገር እና እንደዚህ አይነት ኑሮ መኖርሽ። ግን የመጀመሪያ እስከ 18 ዓመት ልበል፣ ስለዚህ የመጀመሪያ 15 ዓመት በጣም ከባድ ነበር እና ወላጆቼ ጀስት እነሱ ናቸው እዳውን የከፈሉት። ማለት ሜንታሊ ተጨንቆ ተቸግሮ፣ ግን ያው ጥሩ ቦታ ደረስኩኝ እና 18 ሆኜ ከቤት ወጣው። እኛ ያኔ የኖርነው ማስትሪክት የሚባል ከተማ ናት፣ ሳውስ፣ እዛ ፉሊ ሳውስ ቤልጅየም ቦርደር ላይ ድንበር ነው አይደል? ቤልጅየም ድንበር ላይ እዛ 18 ሲሆን ከዛ ወጥቼ ወደ ዌስት አምስተርዳም ሪጅን ገባው ማለት ነው ለትምህርቴ። እና ያው ትምህርቴንም ጨርሼ ከዛ ከዚህ ያለቀቁም ማለት ነው። ሜዲካል ትምህርት ነው የተማርኩኝ ባይ ወይ። ይህም ብዙ ሰው ይጠይቀኛል፣ ስራሽ ምንድን ነው? ለብዙ ሰው አይገባቸውም መሰለኝ። አንዳንዶቹ ስለ ልብስ የሚሸጠውን ነው የሚያውቁት። ዌብሾፕ አለኝ፣ ያው ልብስ ዲዛይን አደርጋለሁ እና ሰራለሁ ለትልቅ ሴቶች፣ ከሳይዝ ሚዲየም ጀምሮ ወደ ላይ እስከ 7XL ሁሉ ሰራለሁ። ይሄን ያኔ የጀመርኩት ራሴ ፕለስ ሳይዝ ነበርኩኝ። ራሴ ትልቅ ስለነበርኩኝ የሚመች ልብስ ማግኘት አልቻልኩም። እዚህ ዩሮፕ ውስጥ አሜሪካ አለ፣ ግን እዚህ ትንሽ ይከብዳል። ሰው ራሴ መስራት ጀምሬ እና ለእኔ ሲመቸኝ፣ ያው እኔ ከተመቸኝ ሌላ ሴቶችም ይህን እንደኔ የተቸገሩ አሉ ብዬ ዌብሾፕ ስከፍት ያው አደገልኝ እና አሁን ለወንዶችም ልጀምር ነው እና ለትልልቅ ወንዶች ማለት
ሰው አንዱ ስራ ይሄ ነው እና ሌላው በጣም ጥልቀት ውስጥ ሳልገባ እና በጣም ዲቴል ውስጥ ሳልገባ ቴክኖሎጂ ውስጥ ነው የምሰራ እና ብዙ ዌብሳይት ሰራለው እና ኢንቨስትም ማድረጋለው። ስለዚህ አንድ ሰው ይሄ አይዲያ አለኝ ካለ እና ጥሩ አይዲያ ዝም ብሎ አይዲያውን ብቻ ሳይሆን ጽፎ በደንብ በዲቴል ካሳየኝ ኢንቨስት አደርጋለሁ። ያው ገንዘብ ሰጣቸዋለሁ፣ ከዛ ያሳድጉና እኔ ፐርሰንቴጅ ከዛ አገኛለሁ። እና አሁን ሜታቨርስ፣ ምናልባት ከሰማችሁ ብሎክቼይን፣ ሜታቨርስ እነዚህ አዳዲስ ነገሮች ናቸው፣ አዳዲስ ቴክኖሎጂ። እና እንደ ኤርሊ አዳፕተር በአማርኛ እንግዲህ ቃላቱን አላውቅም፣ አሁን አዲስ ሲሆን ገብቼበት በሱ በጣም ብዙ ኢንቨስት ማድረግ ፈልጋለሁ እና አረጋለሁ። ጀምረናል። የመጀመሪያ ፕሮጀክት ሜይ ወይንም ጁን ውስጥ ነው ወደ ውጭ ማለት ላንች የምናደርገው እና የምናሳውቀው ማለት ነው። ከስራዬ ውጭ አሁን ኤንጂኦ ለመጀመር እየሞከርኩኝ አይደለም፣ እየሰራው ነው። ይሄ ሁሉ አሁን እንግዲህ ብዙ ሰው ይለኛል ታድለሻል። ልክ ናቸው። ብዙ እድል ነበረኝ አለኝ እና ይሄን ወደ ሰው ለመመለስ ፈልጋለሁ። እንግዲህ አግዥኝ ብሎ ሜሴጅ የሚልክልኝ ሰው ማአት ነው እና ብዙ መመለስ ባልችልም አነባቸዋለሁ እና ይጨንቀኛል። ኢቨን አንዳንዴ አንብቤ ራሱ በጣም እንቅልፍ የሚነሳኝ ጊዜም አለ። ሰው ያው ይሄን ቦታ ደርሼ እና እንደዚህ ታድዬ እና እንደዚህ ለኪ ሆኜ እንዴት ለሰው አልመልስም ብዬ ሀሳብ ይመጣብኛል ብዙ ጊዜ። ስለዚህ አሁን ኤንጂኦ ሊጀምር ነው እና ይሄ ኤንጂኦ ሞስትሊ የሜንታል ችግር ላይ የሆኑ ነገሮች ላይ ነው ፎከስ ማድረግ የምፈልገው። አሁን እኛ አገር በእኛ ባህል የሜንታል ችግሮች እንደ ያው ልክ ቶሎ ሰው እብድ ነው ተብሎ ይተዋል፣ ግን ብዙ አይነት ችግሮች አሉ እና እዚህ ሀገር እኔም ራሱ ሳይኮሎጂስት ጋር ሄዳለው እና ያግዘኛል በጣም እና እብድ አይደለውም። እንደውም እብድ ያለመሆኔ ነው እዛ የሚሄደው። ጀስት መናገር፣ ቬንት ማድረግ፣ ማውጣት፣ መናገርን ጀስት እዛው መተው ከውስጤ እንዲወጣ እና ይሄ አንድ ነው። ግን ሁለት ዲፕሬሽን አለ። ይሄ እዚህ ሀገር እንትን ይባላል የያደገ አገር በሽታ፣ ሱካር በሽታ፣ ዲፕሬሽን። ይሄ እነዚህ በሽታዎች አንድ ዌስተርን አገር ወይንም አፍሪካም አሁን እዛ ደርሰዋል ሲያርክ እና የሶሳይቲ የሰው ፕሬሽር በአማርኛ እንዴት ልበል፣ የሰው ምን ይለኛል አዌርነስ ሲያርክ ዲፕሬሽን እና ብዙ የሜንታል ችግሮች ይመጣሉ እና እኛ ሀገር ሰው አወራም ብዙ ያው ሼም አለ፣ ብዙ እፍረት አለ። ይሄን ጀስት ለመለወጥ አትሊስት በምችለው ኃይል በዚህ መንገድ ኤንጂኦን እዛ ጀምሬ ኢትዮጵያ ውስጥ ማሳደግ ፈልጋለሁ። ሜንታል ችግር በጣም ኃይለኛ ብዙ ያለ ችግር ነው፣ ግን ሰው አያወራም እና ከውጭም አይታይም። ግን ልክ እንደ ሰውነት ህመም፣ ተራ ህመም፣ ሜንታል ችግርም ህመም ሊሆን ይችላል እና በወሬ ብቻ ራሱ በማውራት እና ኦፕን ሰውን አውሩ እና ተናገሩ በማለት ብቻ ራሱ ብዙ ችግር ሊፈታ ይችላል።